ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ዛሬ እንግዲህ አጠር አጠር አድርጌ የጠየቃችሁኝ ጥያቄ እመልሳለሁ። ከዛም መሀል ምንድን ነው ያው በዛ ካለው ጥያቄ እየመረጥኩኝ ነው ማለት ነው። ዛሬ የምነጋገርበት ወይም ደግሞ አጠቃቀሙን የማሳያችሁ ዳርክ ስፓት ኮሬክተር ወይም ደግሞ በሰውነታችን ላይ ያለ ጥቋቁር ነገሮች በተለይ ከእናንተ ጥያቄ መሀል ግንባራችሁ አካባቢ፣ አንገት አካባቢ፣ ብብት አካባቢ እንደገና ደግሞ ጉልበታችን አካባቢ እዛ ቦታ ላይ ያለ እንደገና ደግሞ ሌላ ደግሞ በውስጥ በኩል ያለ ማንኛውም ሴንሴቲቭ ቦታ ያለ የተቋቆረ ሰውነት እንግዲህ በተለያየ ምክንያት ሊመጣ ይችላል። በእርግዝና ምክንያት የሚመጣ አለ። እሱ የናይላ ጊዜ አሳይቻችሁ ነበረ። በተለይ አንገታችን ጋር በጣም እንደዛ ይመጣል። አንዳንድ ጊዜ ደግሞ በብጉር ምክንያት፣ በፀሐይ ምክንያት፣ በተለያየ ምክንያት ጥቋቁር ነገር ይመጣል። ብብት አካባቢ ደግሞ በአብዛኛው የምንጠቀማቸው ዶዶራንቶች ሊያመጡብን ይችላሉ። ሙቀቱ ምኑ በሚመጣበት ሰዓት የዛኔ የጠቆረ ሊሄድ ይችላል ማለት ነው። ብብት አካባቢ ያው ታውቃላችሁ፣ በአብዛኛው እንደዛ ይሆናል። ስለዚህ ለዚህ መልስ የሚሆን ወይም ደግሞ ለዚህ ሊጠቅማችኋል ብዬ የማስበውን ይዤላችሁ መጥቻለሁ ማለት ነው። ዛሬ ያው የማሳያችሁ አሁን ለምሳሌ አንዳንድ ጊዜ ቅባት ሳሳያችሁ ያሳየኋችሁን ቅባት ራሱን ግዴታ መግዛት የለባችሁም። ሁሌም እንደምላችሁ እኔ እንደ ምሳሌ አድርጌ ነው እንጂ ማሳያችሁ አሁን ይሄን ሳሳያችሁ ግዴታ ይሄን አይደለም መግዛት ያለባችሁ። ለምሳሌ በአሁኑ እኔ ይሄን ብገዛ በሚቀጥለው ስፈልግ ደግሞ ሌላ አይነት የተሻለ መርጬ እገዛለሁ። ስለዚህ ከኔ የተሻለ የምታገኙ ልትኖሩ ትችላላችሁ። ከኔ የተሻለ የምታገኙ ስለምትችሉ አንድ አይነት ሀሳቡን ብቻ አይታችሁ ሀሳቡን ብቻ ነው የምነግራችሁ። ነው ሀሳቡን፣ አጠቃቀሙን፣ ጥቅሙን ነው እንጂ የተሻለ ካገኛችሁ እሱን ገዝታችሁ መጠቀም ትችላላችሁ ማለት ነው። ይሄኛው ከዚህ በፊት ሌላ አይነት ገዝቼ ነበረ። ይሄኛው ሁለተኛ ነው። አሁን ሌላ አይነት ነው የምገዛው። እኔ የምጠቀምበት ምክንያት እነግራችኋለሁ። ከዛ በኋላ ደግሞ እንደዚህ አይነት ችግር ካለባችሁ እናንተም መጠቀም ትችላላችሁ ማለት ነው። አሁን የገዛሁበት ምክንያት ይሄንን አንደኛ ያው በእርግዝና ጊዜ ወደ አንገት አካባቢ እንደነገርኳችሁ አንገታችን አካባቢ የተለያየ እንደዚህ በተለይ አንገት አካባቢ ጠቁር ሊል ይችላል። እንደገና የሆነ እንደ መስመር ነገር አውጥቶ እንደገና ወደ ሆዳችን አካባቢ የሆነ ቦታ ላይ ጠቆር ያለ ዳርክ ስፖት ሊወጣብን ይችላል ማለት ነው። ስለዚህ እሱን ኮሬክት ለማድረግ ነው የምገዛው። ምክንያቱም ከፊታችን ከአንገታችን ከሰውነታችን የተለያየ ከለር መሆን የለበትም። እሱ በሱ ስለማምን ማለት ነው። ፊታችንን ማቅያ መግዛት እሱ የተለየ አጀንዳ ሊኖረው ይችላል። ዳርክ ስኪን ኮሬክተር ግን እሱ ነጮችም የሚጠቀሙት ነው። ምክንያቱም ፊታቸውን ለማቅላት ሳይሆን የሚጠቀሙት ይሄ ከለራችንን ኮሬክት ማድረግ ስላለብን ነው። ከጊዜ በኋላ የሚመጣ ለምሳሌ በክንዳችን አካባቢ፣ በብብት አካባቢ፣ በተለያየ ቦታ ላይ ተለይቶ የሚጠቁር ቦታ ካለ እሱን ኮሬክት ለማድረግ ነው ማለት ነው። ስለዚህ ይሄ ምን ይላል እዚህ ጋር ዳርክ ስፖት፣ ቀረብ አድርጌ ከጎን አሳያችኋለሁ። ዳርክ ስፖት ኮሬክተር ነው የሚለው በሰውነታችን ላይ ተለይቶ የጠቆረ ነገር ኮሬክት ማድረግ ወይም ደግሞ ከሰውነታችሁ ጋር ማመሳሰል ነው ይላል። ስለዚህ እኔም የገዛሁበት ምክንያት አሁን ይሄኛውን ጊዜ እስከማልፍ ድረስ ሁሌም በናይላም ጊዜም ተጠቅሜያለሁ፣ አሁንም እጠቀመዋለሁ ማለት ነው። ፊቴን አልጠቀምም። በአሁን ሰዓት ፊቴ ላይ ምንም ነገር የለብኝም። አንገቴ ጋር ግን ልክ እንደ ናይላ ባይሆንም የናይላ ጊዜ በጣም አሳይቻችኋለሁ፣ በጣም ጠቁር ብሎ ነበር አንገቴ አካባቢ፣ ለምን እንደሆነ አባላቅም ማለት ነው። እና እንደዚህ መስመሩ ላይ ጥቁሩ ያስታውቅ ነበር። ይሄንን ግን ቀድሜ ነው የጀመርኩት። ቀድሜ ስለጀመርኩት አሁን በጣም ምንም የሚያስታውቅ ነገር የለውም ማለት ነው፣ አይታይም ማለት ነው። የዛን ጊዜ ግን አላወቅኩም። ስላላወቅኩኝ ከጠቆረ በኋላ ነው ለማስለቀቅ የሞከርኩት ማለት ነው። ስለዚህ አጠቃቀሙን እነግራችኋለሁ።
እኔ የምጠቀመውን አጠቃቀም ነው የምነግራችሁ፣ ወይም ደግሞ ፈጣን ሆኖ ሊሰራልን የሚችለውን ማለት ነው። የፊት መታጠቢያ ብሩሽ ያው ፊቴን ቢያንስ በዚህ በየሶስት ቀንም በየአራት ቀንም እታጠባለሁ። በጣም ስለሚስማማኝ ፊቴ ወዛማና ብጉራማ ስለሆነ ብሩሽ እጠቀማለሁ። በጣም ብዙ ጊዜ ሆኖኛል ስጠቀም ማለት ነው። ቆሻሻም ለማውጣት ስለሚረዳ ምን አደርጋለሁ? በብሩሽ መጀመሪያ ብሩሽ የምንጠቀመው በአብዛኛው ለፊታችን ነው አይደለ? ግን እንደዚህ አይነት ችግር ካለብን አንገታችን ጋር እንደዚህ አይነት ችግር ካለብን አንገታችንን በብሩሽ ብንታጠበው በጣም አሪፍ ነው። በጣም ብዙ ለውጥ አይቼበታለሁ። እውነቴን ነው የምላችሁ። ገላችሁን ልትታጠቡ ስገቡ፣ ለምሳሌ በየቀኑ የምትታጠቡ ካላችሁ በየቀኑ ልክ ልትታጠቡ ስትሉ ይሄንን አንገታችሁን በብሩሹ በደንብ ማጽዳት በብሩሹ። እንደገና ደግሞ ብብታችንን ይሄንን መጠቀም እንችላለን። ለፊታችን የምንጠቀመውን ለአንገታችንም ለብብትም መጠቀም እንችላለን። የራሳችን ሰውነት ነው መጠቀም እንችላለን። እና ብብታችንን በደንብ ሳሙና እናድርግበትና በደንብ አድርገን እንታጠባለን። ከዚህ በፊት ቪዲዮ ሰርቼላችኋለሁ። መናገሩ ይቀላል፣ እያሳየሁም ማድረግ እችላለሁ። ግን ያን ያህል ምን የሚከብድ ነገር ስላልሆነ ነው። በብሩሽ ነገር ግዴታ ይሄ መሆን የለበትም። ማንኛውም ብሩሽ መታጠቢያ ወይም ደግሞ መፈተጊያ ያለው ነገር በብሩሽ ነገር በገላ ብሩሽ ነው የምላችሁ። በገላ መታጠቢያ በፊት መታጠቢያ ትጥብ፣ ከዛ በኋላ ብብታችንም እንደዛው። ከታጠብን በኋላ ውሃውን ካደረቅን በኋላ ዶዶራንት ሳንቀባ ምንም ነገር ሳንቀባ አንገታችን ላይ ሌላ አይነት ሎሽን ሌላ አይነት ነገር ሳንቀባ ነው ይሄንን ክሬም የምንቀባው። ስለዚህ እኔ በቀን አንዴ ነው የምጠቀመው። ለምን? ቀደም ብዬ ስለጀመርኩት ለዚህ ፐርፐስ ብዬ ለዚህ ምክንያት ብዬ ቀደም ብዬ ስለጀመርኩት በቀን አንዴ እጠቀማለሁ። ሁሌ ገላዬን ከታጠብኩ በኋላ ይሄንና ብቴን በጣም ብዙ ለውጥ ነው የሚያሳየው። በጣም ብዙ ለውጥ ነው የሚያሳየው። የተለያየ ዋጋ አላቸው። ወደ ይሄኛው ትንሽ ይወደዳል መጀመሪያ ከገዛሁት ማለት ነው። ስለዚህ ብሩሽ ብንጠቀም በጣም ትልቅ ለውጥ ታያላችሁ። በአብዛኛው ገላችንን ስንታጠብ በጨርቁ አብረን ነው የምንታጠበው አይደለ? ግን እንደኔ አስተሳሰብ ለምሳሌ ብብቴ ጋር ጠቆር ያለ ከሆነ ወይም ደግሞ እዚህ ጋር ጠቆር ያለ ከሆነ አንገቴ ጋር ጠቆር ያለ ከሆነ ልክ እነዚህ አካባቢዎችን ልክ እንደፊታችን እንክብካቤ ብንሰጣቸው በጣም ትልቅ ለውጥ እናገኛለን ማለት ነው። ስለዚህ አንደኛ የምመክራችሁ ያንን ነው ማለት ነው። ሁለተኛ ነገር ደግሞ ብዙ የማናደርገው ግን እኔ የማደርገው ነገር የምነግራችሁ እንደዚህ አይነት ችግር ሲኖር እንደዚህ አይነት ለምሳሌ የአንገት መጥቆር ምናምን ሲኖር የማደርገው ነገር ስክራብ የኤክስፍሎኔት ወይም ደግሞ የዳርክ ስፖት ስክራብ ነው። ይሄኛውም የዳርክ ስፖት ነው፣ ይሄም የዳርክ ስፖት ነው። ስለዚህ የዳርክ ስፖት የሆነ ነገሮችን ወይም ደግሞ የጥቋቁር ነገሮችን የሚያጠፉልን ነገሮችን አንድ ላይ በመጠቀም አሁን አንዳንድ ጊዜ ዝም ብለን ገላችንን ብቻ በመጠቀም ለውጥ አናገኝም። ለምሳሌ እኔ ፊቴ ላይ ብጉር ወጥቶ ጥቋቁር ነገር ካለብኝ ያንን አጠፋዋለሁ። ለምን? ይሄንን የምጠቀመው እነዚህ የምጠቀመው ጥቋቁር ነገሮችን ለማጥፋት ነው። አንገታችን ላይ ብብታችን ላይ ያለውን ነገር ግን በሻወር ብቻ ወስደን በየቀኑ ሻወር በመታጠብ ምናምን አይጠፋም። ስለዚህ እንክብካቤያችንን ከፍ ማድረግ አለብን፣ እንክብካቤያችንን መጨመር አለብን እንዲጠፋ ማለት ነው። ስለዚህ ይሄንን በቀን አንዴ የምትችሉ ከሆነ በቀን አንዴ እንደዛ ብታረጉ። ለምን? ገላችን ስንታጠብ ጊዜም አይፈጅም። በእንትን በብሩሽ በደንብ መታጠብ በብሩሽ እንትን ስንለው ይሄ እንትኑ የቆዳው ከለሩን እየያዘ ይመጣል ማለት ነው። ስለዚህ ይሄን ብትጠቀሙ በጣም አሪፍ ነው። ማንኛውም ሳሙና መጠቀም ትችላላችሁ። ሳሙናውንም ከፈለጋችሁ ስኪን ኮሬክተር ማድረግ ትችላላችሁ። እኔ ግን በማንኛውም ሳሙና ነው የምጠቀመው ማለት ነው እንጂ ለምን ክሬሙ ስኪን ኮሬክተር ነው። ስክራብ ደግሞ ከፈለጋችሁ ብብታችሁን ወይም ደግሞ አንገታችሁን የተለያየ ቦታችሁ ሰውነታችሁን በየቀኑ መጠቀም ትችላላችሁ። እንደ ፊታችን ሴንሴቲቭ አይደለም። ፊቴን ስክራብ በጣም ብጉር ሆኖ ጥቁር በሚሆንበት ጊዜ ቢያንስ በየሁለት ቀኑ አንዳንድ ጊዜ በቀን አንድ የምጠቀመው አለ። ካልሆነ ግን በየሶስት ቀን ምናምን ነው የምጠቀመው።
ብዙ ነገር አላበዛም ማለት ነው። ብዙ ነገር ባበዛን ቁጥር ጥሩ አይደለም ሴንሲቲቭ ስለሆነ። ብብታችን ግን ያን ያህል ሴንሲቲቭ አይደለም። ቆዳው ጠንከር ያለ ጥሩ ስለሆነ ለማስለቀቅም አስቸጋሪ ስለሆነ እንደዛ አድርገን የምንጠቀመው በጣም ጥሩ ነው እላለሁ ማለት ነው። ስለዚህ ስለ ስኪን ኮሬክተር ይሄንን ይመስላል። ብትጠቀሙት ጥሩ ነው፣ መጥፎ ነው አይደለም። ብትጠቀሙት ጥሩ ነው። ብዙ ሰዎች ይጠቀሙታል። ይሄንን የሚጠቀሙት ሰዎች ለውበት ብቻ አይደለም። በነገራችን ላይ ሰርጀሪ ተሰርተው ሆዳቸው አካባቢ የጠቆረ የተለያየ ቦታ ላይ የበለዘ ነገር ካለ አንዳንድ እህቶች እሳት አቃጥሎኝ የሆነ ቦታ ላይ ጠቁሮ ቆር ቀርቷል እያላችሁኝ ትጠይቁኛላችሁ። ስለዚህ ይሄ ዳርክ ስፖት ኮሬክተር እንትን ይላል ከቆዳችሁ ጋር የማመሳሰል ባህሪ ያለው ማለት ነው። ስለዚህ እንደዚህ አይነት ክሬሞችን ለእንደዚህ አይነት ፐርፐዝ መጠቀም እንችላለን ማለት ነው። ስለዚህ ስለ ዳርክ ስፖት ክሬም የጠየቃችሁኝ ጥያቄ መልሱ ይሄንን ይመስላል። ፊታችሁን ኖርማል ከሆነ ፊታችሁ ለምሳሌ አሁን የኔ ፊት አለ አይደለ፣ ፊቴ እንደዚህ ኖርማል ሆኖ ይሄንን አልቀባውም አልመክርም በራሴ። ለምን? በቃ ዳርክ ስፖት ኮሬክተር ነው ብዬ ነው የማምነው። እንደዚህ አይነት ነገር ችግር ሲያጋጥመን የተለያየ የተቋቆረ ቦታ ካለ እሱን ለማስለቀቂያነት ነው መጠቀም ያለብን ብዬ ነው የማስበው እንጂ ፊታችንን ለማቅላት ምን ለማለት ፊቴን አልጠቀምም፣ በጭራሽ አልጠቀምም። ለፊት ይላል ፊታችሁ ላይ ግንባራችሁ ላይ ለምሳሌ ተለይቶ የጠቆረ ነገር ካለ እሱን ማስለቀቂያነት መጠቀም ትችላላችሁ። ግን እንደ ሞይስቸራይዝ ክሬም ፊታችሁን በየቀኑ ሞይስቸራይዝ ማረጊያነት አልመክርም ማለት ነው። ኖርማል ብትጠቀሙ በጣም ጥሩ ነው። በመጨረሻ የምነግራችሁ ነገር ቢኖር ይሄ ብብታችሁ አካባቢ ብዙ ዶዶራንት የምትቀቡት ዶዶራንት በተለይ ይሄ የጭቃው ዶዶራንት አለ አይደለ? እሱ ሰውነታችን ላይ በመለጠፍ ከላቡ ጋር ከምኑ ጋር ሰውነታችንን በጣም እያጠቆረው ነው የሚመጣው። ስለዚህ ዶዶራንት በጣም መምረጥ አለባችሁ። እንደዛ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ከተከታተላችሁኝ በጣም በጣም አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም አድርጎ ዓለማችን ሁሉ ሰላም አድርጎ ያሳየን። ሰላም ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ቻው።